የሩቅ ምስራቋ ሀገር ደቡብ ኮሪያ በአጭር ዓመታት ውስጥ አስገራሚ የቴክኖሎጂና የኢኮኖሚ እድገት ያሳየች ሀገር ናት። ከ50 ሚሊየን የማይበልጥ ሕዝብ ያላትና የቆዳ ስፋቷ ከኢትዮጵያ በ10 እጥፍ የሚያንሰው ደቡብ ኮሪያ ከ60 ዓመታት በፊት የነፍስ ወከፍ ገቢዋ ከኢትዮጵያ ያንስ ነበር። የረባ የተፈጥሮ ሀብት የሌላት ደቡብ ኮሪያ በርትታና ጠንክራ በመስራቷ በሦስትና አራት አስርት ዓመታት ውስጥ አስገራሚ እድገት አሳይታ ዛሬ በዓለማችን በቴክኖሎጂ እድገት ፊት አውራሪ ከሆኑት አገራት ተርታ ተሰልፋለች። ዛሬ የደቡብ ኮሪያ የነፍስ ወከፍ ገቢ ወደ 35 ሺህ የአሜሪካን ዶላር ደርሷል። የቴክኖሎጂ እድገቷም የላቀ ደረጃ ላይ ደርሶ አውቶሞቢሎችን አምርቶ በመሸጥ በዓለም አምስተኛ፣ መርከቦችን፣ ኤልሲዲ ቴሌቪዥኖችን፣ ተንቀሳቃሽ ስልኮችን እና ሜሞሪ ቺፕሶችን በማምረት ከዓለም የመጀመሪያው ደረጃ ላይ ትገኛለች። በ50 ዓመታት ውስጥ ታሪኳን ቀይራ የበለጸገች አገር የሆነችው ደቡብ ኮሪያ እንደ አውሮፓውያን አቆጣጠር በ1950 በገጠማት የእርስ በርስ ጦርነት የዓለም መንግሥታት እንዲደርሱላት ጥሪ አስተላልፋ ነበር። ሀገሪቷን ለመርዳት ከዘመቱትና ጥሪውን ከተቀበሉት 21 አገራት መካከል ሀገራችን ኢትዮጵያ አንዷ ነበረች። ኢትዮጵያ ደቡብ ኮሪያን ለመታደግ 6037 ወታደሮችን ያቀፈ የቃኘው ሻለቃን አዝምታ ነበር። እዚህ ኮሪያ ከመጣሁ አንድ 10 ዓመት ሆኖኛል። ይህ የምታዩት ስፍራ በኮሪያ ጦርነት የተባበሩት መንግስታት መታሰቢያ በጣም ታላቅ ሚዚየምና ቅርስ ነው። ምናልባት በዓለም ላይ ከሚጠቀሱ ታላላቅ የጦርነት ማስታወሻ ተቋማት አንዱ ነው። እንደምታውቁት በኮሪያ ጦርነት 21 ሀገሮች ይችን ሀገር ለመከላከል ተሳትፈዋል። በጦርነቱ ከነዚህ ሀገሮች መካከል አንዷ ሀገራችን ኢትዮጵያ ነበረች። ይህ እንግዲህ እንደ አውሮፓውያን አቆጣጠር በ1951 ዓመተ ምህረት ነው የተካሄደው። የኮሪያ ጦርነት በ1950 የሰሜን ኮሪያ ደቡብ ኮሪያን ወረራ ስታደርግ የኮሪያን የድረሱልኝ ጥሪ በመስማት አዎ በዚህ ጦርነት እሳተፋለሁ ብላ በንጉሰ ነገስቱ አማካይነት ኢትዮጵያ ፈቃደኝነቷን ስትገልጥ የተባለው ንጉሰ ነገስቱ ያሉት እኛ የጋራ ደህንነት መርሆን በመስበር በእኛ ላይ የተደረገው ጥቃት የዓለምን ጦርነት ለማስነሳት በቂ ምክንያት ሆኗል። አሁንም ዩናይትድ ኔሽንስ እንደገና በተቋቋመው የመንግስታቱ ማህበር በነጻ አባልነት ኢትዮጵያ ለዚህ መርሆ መከበር ወደ ኋላ አትልም። እኛን ለጅብ አሳልፎ የሰጡት እነዛ መንግስታት በወቅቱ መከራውን ቀምሰውታል። እኛ ለነጻነት የገባነውን ቃል ኪዳን ለመጠበቅ ትክክለኛው አጋጣሚ በኮሪያ ጦርነት መሳተፍ ነው። ደካማ ሀገሮች ሲጠቁ ቆመን አናይም፣ ለመርሆቻችን መቆም አለብን ብለው በዚህ እውነት ምክንያት ነው ወደ ኮሪያ ጦርነት ወታደሮቻቸውን ንጉሠ ነገሥቱ ያዘመቱት። ከ68 ዓመታት በፊት የጀግናው የቃኘው ሻለቃ አርበኞች የረዷትና ያተረፏት አገር ደቡብ ኮሪያ ዛሬ በኢኮኖሚ እድገት የመጀመሪያ ተርታ ላይ ተሰልፋለች። ከዚች ያደገች አገር ጋር ያለንን የኢኮኖሚ ግንኙነት በተለይም ደግሞ የቱሪዝም ግንኙነታችንን ለማጠናከር ዓላማው ያደረገ አንድ የኢትዮጵያ የንግድና የባህል ቡድን ወደ ደቡብ ኮሪያ ተጉዞ ነበር። ደቡብ ኮሪያ ከመጓዛችን በፊት ጎራ በሉ የባህልና የቱሪዝም ፌስቲቫል በጃፓንም በአውሮፓም በተለያዩ ሀገራቶች ከዚህ በፊት ስናካሄድ ቆይተናል። የደቡብ ኮሪያም የጎራ በሉ የባህልና የቱሪዝም ፌስቲቫል አንዱ የዛ አካል ነው እና በነገራችን ላይ የጃፓኑ በጣም ትልቅ ኤቨንት ነበር። ቶኪዮ ላይ የተካሄደው ከ75,000 በላይ ህዝብ ነው የጎበኘው። ብዙ ጊዜ ጃፓን ላይ እንደዚህ አይነት ኤግዚቢሽን ሲዘጋጅ በጃማይካዎች በሚያዘጋጁት ኤቨንት ነው ኢትዮጵያ ጎልታ የምትወጣው። በቃ አረንጓዴ፣ ቢጫ፣ ቀዩ እና የኢትዮጵያ ትንሽ ከለሩ ይታየ ነበረ። ኢትዮጵያ ራሷን ችላ አዘጋጅታ አልነበረም ጃፓን። ስለዚህ ያ ለእኛ ጉልበት ስለሆነ ነው ደቡብ ኮሪያም አሁን የጎራ በሉ የባህልና የቱሪዝም ፌስቲቫል በሚል እያዘጋጀን የነበረው። በዚሁ መነሳነት ደቡብ ኮሪያ ብዙ ስራ በጣም ያደገች ሀገር ናት።
ቁጥራቸው ብዙም እንደሌለው ዓለም ባይሆንም በርካታ ኢትዮጵያኖች ያሉበት ኢትዮጵያን ገጽታ ለማስተዋወቅ ሁሉም የበኩሉን የሚንቀሳቀስበት ሆኖ ነው ያገኘ ነው እና ወደ እኛ ዝግጅት ስንመጣ እኛ ዋናው ዓላማው ምንድን ነው? ቱሪዝም ላይ ነው። ምክንያቱም ከቱሪዝምም በላይ ኮፊ ቱሪዝም ላይ ምክንያቱም ኢትዮጵያ የቡና መገኛ ነች ይባላል። ግን የቡና መገኛ ቡና ለዓለም እንዳበረከተች ሁሉ በዛ ትክክለኛ የሚገባትን ስራ ተሰርቷል ብለን አናምንም። ስለዚህ መንግስት ደግሞ ሁሉንም መስራት አይጠበቅበትም። ስለዚህ እያንዳንዱ በዚህ ጉዳይ ላይ የተሰማራው ፕሮሞተሮችም ባለሙያዎችም የራሳቸውን ድርሻ ይወጡ በሚል እኛም የበኩላችንን አስተዋጽኦ ለማድረግ ነው። ኮፊ ላይ ብዙ ስራ እየሰራ ስለነበረ የቡና ማሳዎችን የቡና እርሻዎችን የውጭ ቱሪስቶች መጥተው እንዲጎበኙ እንፈልጋለን እና በቱሪዝሙ ኢንዱስትሪ ላይ ቡና ላይ የተሰጠው ክፍተት በጣም ጠባብ ነው ብለን ስለምናስብ ያችን ቀዳዳ ለመሙላት ነው በሄድንበት ቦታ ላይ ኮፊ ቱሪዝም ላይ ትኩረት አድርገን እየተንቀሳቀስን ያለ ነው። የሀገራችን ባህል ለማስተዋወቅ የእነሱንም ደግሞ ባህል ለማየት ያለን ደግሞ አብረን የኖርነውን ጥሩ ነገሮችን በዛው ደግሞ ለመጎብኘትም ነበር የሄድነው። በጣም ባየነው ነገር በጣም ደስ ብሎናል። እኛ የኢትዮጵያን ያላትን የቀድሞ ከፍታ የበፊቷን ክብር እንደውም እኛ ከምናስበው በላይ አይተነዋል። እኛ ግን የሰጡን ቦታ የሰጡን ክብር ትልቅ ነው። ኮሪያዎች ያው እንግዲህ እንደ መንግስትም ጥሩ ግንኙነት ከኢትዮጵያ ጋር ያላት ኮሪያ ነች። ስለዚህ እኛም ባህላችንን አስተዋውቀን በጥሩ ሁኔታ በጣም ደስተኞች ነበሩ። ኢትዮጵያኖችም ነበሩ። በጣም ደስ በሚል ሁኔታ እኛም ስራችንን አቅርበናል። አካባቢውንም ደግሞ በደንብ እንግዲህ በኮሚኒቲው ሊቀመንበር በአለማየሁ በአሌክስ በሱ ጎብኝተናል። በጣም ደስተኞች ነን። በጉብኝታችንም ውስጥ እንግዲህ ብዙ ነገሮችን አይተናል። ከዚህ ሀገር ሳይንስ እና ቴክኖሎጂ ልምድ እንቀስማለን ብለናል። ለዚህም የትምህርት እና የስልጠና ስርዓታችን ላይ ትኩረት ሰጥተን እንሰራለን። ሁለተኛ፣ ይህ ሀገር በጣም ብዙ ሀብታቸው በገበያው በጉልበት ገበያ ውድነት ምክንያት እየወጣ ነው ያለው። ስለዚህ ከዚህ ገበያ መሻማት አለብን። ኢንቨስትመንት ምቹ ሁኔታ እየፈጠርን ብዙ ባለሀብቶቻቸው እንዲሄዱ እያደረግን ነው። በሶስተኛ ደረጃ ቱሪዝምን በተመለከተ አሁን የዚህ ሀገር የነፍስ ወከፍ ገቢ በከፍተኛ ሁኔታ አድጓል። ወደ 31 ሺህ ዶላር በአመት የደረሰበት ሁኔታ አለ። በዚህ ምክንያት በግሩፕ ወጥተው ቱሪስት በተለያዩ የዓለም ሀገራት እየጎበኙ ያሉበት ሁኔታ አለ። እኛን እና በተለይ አፍሪካ ላይ ያላቸው ግንዛቤ ዝቅተኛ ነው። እዚህ ሀገር አሁን አፍሪካና ኮሪያን ለማስተሳሰር እንዲችል የኮሪያ አፍሪካ ፋውንዴሽን የሚባል መንግስታዊ ተቋም አቋቁሞ በኢንቨስትመንቱም በቱሪዝሙም አፍሪካን የማስተዋወቅ ስራ እየሰሩ ናቸው። በእኛ በኩልም እስካሁን የነበረው የቱሪዝም ከሚገባው አንጻር በጣም ዝቅተኛ ደረጃ ያለ ነው። ስለ ኢትዮጵያ በደንብ ማስተዋወቅ አለብን። የነበረን ግንኙነት እነዚህ ሀገር አሁን በተለይ ወጣቱ በከፍተኛ ሁኔታ የቡና ተጠቃሚ ነው። በከተማው ተዘዋውራችሁ እንዳያችሁት በጣም በርካታ የሆነ የቡና ካፌዎች አሉ። በእነዚህ ካፌዎች የኛ ቡናዎች አሉ። ቡና መጠጣት ብቻ ሳይሆን የቡና እርሻው ማየት ይፈልጋሉ፣ እድገቱን ማየት ይፈልጋሉ። እሱን ዝግጅት አድርገን በበቂ መስራት አለብን እና ኤምባሲው ከዚህ አንጻር በርካታ እንቅስቃሴዎችን እያደረግን ቢሆንም ከሀገር ቤት ጋር ከቱሪስት አገናኝና አስጎብኝ ድርጅቶች ጋር በቂ ግን ትስስር ማካሄድ መቻል አለብን። ሚዲያውን በዚህ አካባቢ በስፋት መስራት አለበት። ይህንን ስናስተዋውቅ በተሟላ ሁኔታ መስራት አለብን ብለን እናስባለን እና ከሌላ ቱሪስት የሚለየው አንድና ሁለት ሰው አይደለም። ከዚህ ሀገር አሁን ወደ ተለያዩ የቱሪስት መዳረሻዎች የሚጎበኙት እቅድ ያወጡና ተዘጋጅተው መካከለኛ ገቢ ያላቸው ሰዎች በአንድ ጊዜ በብዙ ቁጥር ይጎበኛሉና ይሄ ማድረግ አለብን። ትልልቆቹ ባለሀብቶቻቸውም ኢትዮጵያ ካላቸው ግንዛቤ አንጻር የሚያደርጉበትን በጥንቃቄና በተመረጠ ሁኔታ
እንዲሄዱ ማድረግ አለብን ብለን እንቅስቃሴዎች እያደረግን ነው። ይሄን አጠናክረን እንቀጥላለን። በኢትዮጵያና በደቡብ ኮሪያ መካከል ያለውን የኢኮኖሚ ግንኙነት ይበልጥ ለማጠናከር ከዚያም ባሻገር በርካታ የደቡብ ኮሪያ ቱሪስቶች ወደ ኢትዮጵያ እንዲመጡ ለማድረግ ጠንክረው እየሰሩ መሆኑን በደቡብ ኮሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሽፈራው ሽጉጤ ይናገራሉ። ኢንቨስትመንቱ እንግዲህ በአገር ቤት የኢንዱስትሪ ፓርኮች እያስፋፋን ነው። በእነዚህ ኢንዱስትሪ ፓርኮች ገብቶ ስራ ጀምሯል። አሁን የራሳቸውን ኢንዱስትሪ ዞን መገንባት ፍላጎት አላቸው። ከኛ ሀገር አንጻር ግን በብቃት እስካሁን ወደዚህ ሀገር የምንልከው ምርት ነው የምንልከው። ኢንቨስትመንትን እዚህ ኢንቨስት ማድረግ አንችልም፣ ግን ለጊዜው ማለት ነው። አበባ እና የቡና ምርቶች እና የቅባት እህሎች ወደዚህ ገበያ እንልካለን። ይሄን አጠናክረን ህዝብ ለህዝብ ያለው ግንኙነት ማጠናክረን በሂደት በዋናነት ቱሪስትን በሚስብ መልኩ መስራት አለ ብለን እናስባለን። በዚህ አካባቢ በጣም ሰፊ ስራ ሰርተናል። አንዱ ማገሮች መታሰቢያ ሀውልት በቆመበት አንድ ዛሬ የሚናገራል የሚል አጭር ግጥም አለች። ሀውልቱ ሲቋቋም እቺን ግጥም እንዳበረክት በተጠየቁት መሰረት የጻፍኩት ነው። ዛሬም ይናገራል ይላል። ዘመናትን አልፎ አድማሳት ተሻግሮ ብዙ ሁነት ረግጦ ሰባ ዘመን ቆጥሮ ከቷል ደበዘዘም አሁንም ያበራል እንዳልማዝ ይፈልቃል በታሪክ ማማ ላይ ደምቆ ይንተከተጋል። የቃኘው ሻለቃ የኮሪያ ገደል ዛሬም ይናገራል። የዓለም መንግስታት በተሰለፉበት የጦር አውድማ ላይ ከአህጉር አፍሪካ የብቻ ነጻ ሀገር ብቸኛው ተጋዳይ በመድረ ኮሪያ በሩቅ ምስራቅ ጸሃይ ስምህ ዘላለም ነው ከመቃብር በላይ እናት ኢትዮጵያ ማህፀነ መልካም ሁሌም ደስ ይበልሽ በጀግና ልጆችሽ ስምሽ ከበረ እንጂ ከቶም አልተለሸም። ባረንጓዴ ቢጫ ቀይ ሰንደቅ ጥላ ስር አንድም ስንኳን ቢሆን ምርኮኛ አልተገኘም። ምስጋና ለቃኘው ለትንታክ ተዋግሽ በደል አርማ ደምቋል የጦር ተልእኮሽ ወኔ በተሞሉት አናብስት ልጆችሽ ሸማሽ በደል ጌጧል በዓለም አደባባይ የነጻው ጭነት ክብርሽ ይላል። በዚህ ጦርነት ኢትዮጵያ 253 ውጊያዎችን ገጥማለች። በስህተት አንዳችም ጊዜ ተሸንፋ አታውቅም። ይህ ብቻ አይደለም፣ 121 ጀግኖቿ ሲሰዉ 536 ሲቆስሉባት እንኳንስ በህይወት አስከሬን እንኳን ምርኮኛ አልነበረም። በቢግ ስዊች ላይ በመጨረሻው ሰዓት የተኩስ ማቆም ስምምነት ተደርጎ ምርኮኞች ልውውጥ ሲደረግ የግዴታ የ21ም ሀገር ባንዲራ ተተክሎ ምርኮኛው ባንዲራውን እያየ በየሀገሩ ባንዲራው ስር መሰለፍ ነበርበት። የሚገርመው ታሪክ ኢትዮጵያ ሁሉም ከገቡ በኋላ አንድም ሰው ከባንዲራው ስር አልነበረም፣ አንዳችም ምርኮኛ አልነበረም። አዎ፣ የኮሪያ እድገት እንግዲህ ብዙ የሚወራለት ነው በዓለም ደረጃ እና እኔም ደግሞ የዛ የአይን ምስክር ነኝ። እኔ ከመጣውበት ጊዜ ጀምሮ እንኳን በዚህ በ20 አመት ውስጥ ያለው ለውጥ እጅግ በጣም የሚያስደንቅ ለውጥ ነው። በሁሉም አንጻር ማለት ነው፣ በቴክኖሎጂ፣ በኢኮኖሚ፣ በሁሉም አንጻር ኮሪያ በጣም እጅግ አይኔ እያየ እያደገች ሄደች አገር ነች። ያ ደግሞ ብዙ ታትረው መስራታቸው፣ መከባበራቸው፣ መሰማማታቸው ለዚህ ለፈጣን እድገታቸው መንስኤ ሆኗል ብዬ አምናለሁ። እውነት ለመናገር የስልክ ሞባይል ፎን ጀምሮ ኮሪያ እኔ ስመጣ አልነበረም፣ ሞባይል ፎን አልነበረም። የእጅ ስልክ መጥቶ አመት አልቆየም አጠቃላይ ኮሪያ ላይ ሲደረስ። የምድር ባቡራቸው መሬት ውስጥ ለውስጥ የሚሄደው ባቡራቸው በቁጥር እስከ ቁጥር አራት ድረስ ነበረ እኔ ስመጣ። ዛሬ በሶል ምድር እንኳን ከአስር የበለጠ መሬት ውስጥ ለውስጥ የሚሄዱ ባቡሮች ሰርተዋል። ያ ማለት በዚህ በሀያ አመት ውስጥ ከግማሽ በላይውን የሰሩት እና ከግማሽ በላይ እድገታቸው ዛሬ የደረሱበት የሚለካው በዚህ በሀያ አመት ውስጥ ነው ብዬ አምናለሁ። በደቡብ ኮሪያ የሚኖሩ ኢትዮጵያውያን የመስቀል በዓልን በደመቀ ሁኔታ በኢትዮጵያ አደባባይ
ያከብራሉ። ኡዛጋ ኢትዮጵያ ሙዚየም አለ። ልክ 6 ኪሎ ያለው ሐውልት የሚመስል ሐውልት አለ። እዛች ቦታ ላይ የኢትዮጵያ ጎዳና አለ። እንግዲህ ያቺን ቦታ የኢትዮጵያ የሚሸት ነገር መፍጠር በደንብ ይቻላል። ምክንያቱም ሁሌ በየአመቱ እዛ ያሉ ኢትዮጵያውያን ካያሉበት ተሰባስበው የመስቀል የሚያከብሩት እዛ ቦታ ላይ ነው። ቹንቹ ላይ መስቀል በትልቁ ነው የሚከበረው። በትልቁ ከዚህ ሃይማኖት አባቶች ሁሉ ሄደው ኤምባሲ ስታፎች ተገኝተው ለትምህርት ሄደውም ለስራ ሄደውም ለንግድ ሄደውም በሙሉ የሚሰባ ምንም ኢትዮጵያ አይቀርም መስቀል እዛ ቦታ ላይና ስለዚህ ያንን ስሜት የበለጠ አስጠብቆ ከዚህ በላይ መሰራት የሚችልበት ሁኔታ ቢፈጠር የበለጠ አሁን ላለው የኮሪያ ወጣት ትውልድ አሁን ላለው ጄኔሬሽን ያን ከቱሪስትም ከመሳብ አንጻር ብዙ አትራፊ ነን ብዬ ነው የማስበው። እና እንዲህ እንደያን ክፍተቶች ወደፊት ቀዳዳዎች እየተሞሉ እየተደፈኑ ትልቅ ውጤት ያመጣሉ ብዬ ነው የማስበው። በኮሪያ ውስጥ ምንገኝ አሁን ቁጥራችን ወደ 1200 ደርሷል። ወደ 1200 ምንገኝ ተማሪና ኗሪ ኢትዮጵያውያኖች እንዴት አድርገን እርስ በርሳችን እንረዳዳለን? በኮሪያ ላይ ያለንን ችግር እንዴት እንቀርፋለን? ከችግርም ደሞ አልፈን ሀገራችንን በምን መልኩ ማገዝ እንችላለን? እኛ እርስ በርሳችን ከተጋገዝን በኋላ ሀገራችንን በምን መልኩ ማገዝ እንችላለን? ከዛም ደሞ በሶስተኛ ሀገር ያለንበት በኮሪያ ምድር ላይ የኢትዮጵያን በጎ ገጽታዎች እንዴት አድርገን ልናንጸባርቅ እንችላለን? ለዛ ደግሞ አብረን መቆማችን አብረን መመካከራችን እነዚህ ሶስቱን አላማዎቻችንን ያሳካሉ ብለን በኢትዮጵያ ኤምባሲ ግቢ ውስጥ ነው የተጀመረው በ2013። ያ ከተጀመረ ጊዜ ጀምሮ የተለያየ ኢቨንቶች አጠቃላይ ስብሰባዎች ኢቨንቶች አድርገናል። የታመሙብን ሰዎችን በማሳከም የህግና የምክር አገልግሎት የሚፈልጉትን የህግ ባለሙያና የምክር አገልግሎት እንዲያገኙ በማድረግ በተለያየ ወቅት እንግዲህ በጣም ብዙ ሰፊ ስለሆነ ብዙ ሰዎች በዛው ስላለፉ በዝርዝር ለመናገር አሁን ቢያዳግተኝም እንደዛ አይነት አገልግሎቶች አድርገናል። የሶል ከንቲባንም የቹንቾን ከንቲባንም እኔም በግል አግኝቼ አነጋግሬያቸዋለሁ። ከመግባቢያ ስምምነት ነው ያለን ከአዲስ አበባና በሶል መካከል የእህታማች ግንኙነት የተፈረመው ከቹንቾን ጋር ነው። ሶል እንግዲህ 10 ሚሊዮን ህዝብ ያለው ከ640 ቢሊዮን በላይ ጂዲፒ ያለው የደቡብ ኮሪያን ሀብት 35% የሚሸፍን ከተማ ነው። በጣም ትልቅ ከተማ ነው። ባለምም በጣም ትልቅ ከሚባሉ ከተሞች አንዱ ነው። ከአዲስ አበባ ጋር ያለው ግንኙነት በልጥ በደም ማሻሻል ይፈልጋል። ተስስሩን ማጠናከር ይፈልጋል። ስለዚህ እኛም በዚህ ላይ እየሰራን ያለ ነው። በሂደት ከኛ አንጻር ወደዚህ የሚመጡ ብዙ ምንማሩ ነገር አለ። ለምሳሌ ከተማውን ተዛውራችሁ በሚታዩበት ጊዜ የከተማው ህይወት የተገነባው በጣም ቢዚ ህይወት አለ፣ በጣም ብዙ ህዝብ አለ። ነገር ግን እያንዳንዱ እንቅስቃሴ የሰውን ልጅ ደስታ በሚጨምሩ መንገድ ለኑሮና ለስራ ምቹ በሆነ መንገድ ትራንስፖርቱ ብንል የመዝናኛ ቦታዎች ብንል ጥንደት መጠበቂያ ስፖርት ቦታዎች ብንል በየድሜው ለወጣቱ ለጎልማሳውም ለአዛውንቱ በተደረገ ነው። ለምሳሌ ከተማው በጣም ብዙ ግሪነሪ የተሞላች ነች። በእነዚህ ግሪነሪዎች ተራራዎች አሉ ከተማው ውስጥ። እነዚህ ተራራዎች በሙሉ በጫካ ተሸፍነዋል፣ በደን ተሸፍነዋል። በደን ውስጥ ግን ደኑ ባዶ አይደለም። ሰው ወክ የሚያደርግባቸው በጣውላና በሲሚንቶ የተሰሩ ደረጃዎች አሉ። እነዚህ ሰው ተራራ ከመውጣ እዚሁ ከተማው ውስጥ የተንቀሳቀሰ ተራራ እንደመውጣት የሚጠቀምባቸው ነው። ደረቅ ወንዞችና ከተማው ውስጥ ያለው ትልቁ ወንዝ ደግሞ በወንዝ ዳር ባሉት ፓርኮች የተገነባ ነው። እነዚህ ፓርኮች ውስጥ የስፖርት መስሪያ ቦታዎች ተደራጅተዋል። እዚህ ውስጥ በሚኖርበት ጊዜ ሰው እየሰራም ተማሪዎች እያጠኑ
ህይወታቸውን የሚሰሩበት ነው። ከዚህ ጋር ተያይዞ ደግሞ የንግድ እንቅስቃሴም አብሮ ይያያዛል። የሚያስፈልጉ ማንኛውም ማብራሪያ አገልግሎቶች እዛ ተሳስሮ ይገኛሉ ማለት ነው። አዲስ አበባ ከዚህ ብትማር የከተማው አቀማመጥ ለዚህ ስራ በተሻለ ሁኔታ የአዲስ አበባን ሁኔታ ሊገነባ የሚችል እድጋለው ነው። ስለዚህ ከኮሶል ከተማ ጋር በተለይ ደግሞ በዚህ በከተማ ዲዛይን አብረን መስራት የምንችልበት ሁኔታ ላይ ከኮሶል ከተማ ጋር አብረን እየሰራን ያለ ነው። ዘይ ኢትዮጵያ ቤት ውስጥ አሁን ቡናን ብቻ ሳይሆን እንጀራንም አካተን። ምክንያቱም አሁን እንጀራ ብዙ አለመት እንጀራ ኢትዮጵያ መሆኗን ትንሽ ሽሚያም የምናየው ነው በተለያየ ነገር። ስለዚህ የጤፍንና እንጀራችንን ከቡናው ጋር ያያይዘን በደንብ ለማስተዋወቅ ደቡብ ኮሪያ ብቻ ሳይሆን በሌሎች አገራት ላይ የእንጀራ አጠቃቀም በመላው ዓለም በሳይንስ ምርምርም ውጤት እንዳለው እየተመሰከረ ነው ያለው። ስለዚህ እንጀራችንን አስጠብቀን ለመሄድ ቡናችን ብቻ ሳይሆን እንጀራችንንም ለዓለምስ ባስተዋቀን በፓተንቱም ይዛ ጥቅም ተጋሪ እንድንሆን በሰፊው መንሰራበትን ቅድመ ዝግጅቶች ያጠናቀቅን ያለነው። ስለዚህ ቡናውን እንጀራውን ምክንያቱም ቡናው ሲባል ኮፊ ቱሪዝም ሁላል አሁን እዛ ከኤምባሲም ጋር ስናወራለ ባጠቃላይ ብዙ ጊዜ የውጭ ቱሪስቶች ስፔሻል ባለሀብቶች የውጭ ባለሀብቶች ባይት የሚፈልጉት ኢትዮጵያ አዲስ አበባ አይደለም። አዲስ አበባ አንድ ቀራዱ ቀጥታ ቡና ማሳ ውስጥ ለመግባት የሚፈልጉት የቡና እርሻውን እንዴት ተክሉ ምን ይመስላል እንዴት ነው የሚቆረጠው እንዴት ነው የሚቆላው ያለውን ፕሮሰስ በሙሉ አይተው ኢትዮጵያ የውነት በቃ ያላትን ሪሶርስ በደንብ አይተው እዛው ካምፕ ተሰርቶላቸውና የቡና ባለሀብቶችን ቦታው ድረስ ሄደን አውርተናል። ከጃፓን ብዙ ቃል የገቡ ቱሪስቶች አሉ ባለሀብቶችና ማየት እንፈልገ የቡና እርሻው ነው። ከሙዚየሙ ደሞ ጀርባ ሚስተር ዴቪድ የሚባል አለ የኛን ሬስቶራንት ኢትዮጵያ ምግብ ያለበት ኢትዮጵያ ቡና ያለበት ከፍቷል። እሱ ደግሞ የሚመጡትን ሰዎች ደግሞ ሙዚየሙንም ያስጎበኛል። አረፍ ወደ ደግሞ ኢትዮጵያን ተስተውሰበት የራሱ ምግቡ ራሱን የተበቀ ኢትዮጵያ ምግብ ያለበት ቡናው ያለበት ካልቸሩ በሙሉ የተሟላበት ሬስቶራንት ከፍቷል። እሱን በጣም ነው እናመሰግነው። ለምን ኢትዮጵያን በደንብ ነው የሚያቃት ኢትዮጵያን በደንብ ያስረዳል በደንብ ያስጎበኛል። ጃን ወይም በለጉብኝት በሄዱበት ጊዜ እሱ ሬስቶራንት ውስጥ እንዳረፉና ያው የኢትዮጵያን ምግብ እንደተመገቡ ቡናም እንደጠጡ በዛ ሰዓት ነግሮናልና ኮሪያ ነው ለነገር አልችልም በጣም ትልቅ ሀገር ነች ለኛም ደግሞ ትልቅ ሪስፔክት አላት ማለ ላሳለፍነው ነገር ላደረግናት ውለታ መቼም ቢሆን እንት መላምት ቀጥልነች ከመታየው ነገርና ያው እንግዲህ እኔ እንደምታየው ያው ባህል ድምጻይ ነኝ ባህሉ ላይ ስለሆነ አትኩረን መንሰራው ባህል የባህሉን ተሰሰር ወደፊት አብረን እንግዲህ እኛም በግላችን ከመንግስት ጋርም በመተባበር ወደፊት ጥሩ ነገር ደግሞ በባህሉ ዙሪያ እንሰራለን ብለን ነው የምናስበው። አብረን ጫወታለን እስኪ ያገር ልጆች ውስጥ የቀረው ትልቅ ነገር ምንድነው በኮሪያዎች እናንተ ባትኖሩ እቺ ኮሪያ አሁን ያለችበት ደረጃ ድርስም ነበር ሲሉ እኔ እንጃኔ በቃ ያሳለፉ የኢትዮጵያ ጀግኖች ምን ያህል ጀግኖች እንደነበሩ አባቶቻችን የተረዳውበት ነው። እና እኛም ደግሞ ለእኛ ላሳለፉ ለዛን አባቶቻችን ለሰጡት ራሳቸውን አሳልፎ ለሰጡት ለኮሪያኖች ክብር ትልቅ መቼም አንረሳችሁም ነው ማለት። ለዚህም ደግሞ ሀውልት አቁመውልናል። የራሳችን የሆነ ሙዚየም አለ
ኢትዮጵያ ማለት ብቻ ራሳቸው መንግስት ያስቀመጠው ማለት ነው። በጣም ደስ የሚልና ልብን የሚነካ ነው። በዛን ጊዜ ደግሞ በዘመቻ ጊዜ የዘመቱ የስም ዝርዝራቸዋል እያንዳንዳቸው ከስንት እስከ ስንት ድረስ እንደዘመቱ ሲዘምቱ መጽሐፍ ቁርአን ይዘው የዘመቱ አሉ። ሚገርም በዛ ሰዓት መጽሐፉ የዛን ጊዜ ይዘው የዘመቱ እዛ ሙዚየም ውስጥ ተቀምጧል። የለበሱት ልብስ በዘመቻ ጊዜ ይዘውት የመጡት አይነቶች የመሳሪያቸው ምን አይነት እንደነበረ ዝም ብሎ እና በጣም የሚያስፈራ ጦር ነበር። ኢትዮጵያ ወታደሮቿን ኮሪያ ምድር ድረስ እንዲዋጉና እንዲሞቱ የሰደደቻቸው ወረራንና የጥጋበኞች ጉልበት በነጻነት በሚኖሩ የሰው ልጆች ሁሉ ላይ እንዳይሰለጥን ነው። በኮሪያ ኢትዮጵያ ልጆች በዚህ ቁርጠኛ እምነት ከዘመቱበት ጊዜ አንስቶ ይህን እምነታቸውንና ሁሉንም ነገር ገልጠዋል። ውጤታቸውም ታይቷል። እግዚአብሔርን በማመንና የመሪያችንን የንጉሠ ነገሥቱን ትእዛዝ በማክበር ጠላትን በሁሉም አጋጣሚ ሳንሸነፍ ግዳጃችንን ተወጥተናል። ለሕዝባችንና ለሀገራችን ተጨማሪ ኩራት ሆነናል። ዛሬ እኛ ኮሪያን ለቀን ስንሰናበት ለእናንተ ይችን ደማቅ በድልና በኩራት ለዘመናት የምትታወቅ ባንዲራ ስናስረክባችሁ ባንዲራችን በዚህ በኮሪያ ጦርነት በቃኘው ሻለቃ ደምቃና ከፍ ብላ መብለብለባን ስነግራችሁ በኩራት ነው። በዚህ አጋጣሚ በመራሩ የጦርነት መከራ ውስጥ ያጸናና ያበረታንን ሕያው እግዚአብሔርን ለማመስገን ወዳለሁ ይላሉ። የኢትዮጵያ ኮሚኒቲ ሊቀመንበር አለማየሁኛ አሌክስ ነው የምንለው። እንግዲህ የመኪናውንም ነዳጁንም ጊዜውንም ቤተሰቡን ጥሎ ለዚህ ፕሮግራም መሳካት ከሲኦል ውጭ በራሱን ተሲያንቀሳቀሰ ነበርና ይሄ ደግሞ ለኛ ትልቅ ጉልበት ነው። አንተ ባትኖር ይሄ ፕሮግራም እዚህ ደረጃ አይደርስም ነበር። ስማችሁን ያልጠራላችሁ እና ለዚህ ፕሮግራም አቅም የሆናችሁንም በዚሁ አጋጣሚ ሁላችሁንም አመሰግናለሁ። በጣም ደስ ብሎኛል። መጪው ዘመን የሰላም የጤና የፍቅር የእድገት ይሁንልን። አመሰግናለሁ። በኮሪያ የኢትዮጵያ ኤምባሲ የዲያስፖራ ክፍል ሰራተኛ ነኝ። በኮሪያ ለሚገኙት ለመላው ኢትዮጵያውያን እንኳን ለመስቀል በዓል አደረሳችሁ ላለሁ። እንዲሁም አገር ቤት ላሉ ለመላው ኢትዮጵያውያን፣ በዓለም ላሉ ለመላው ኢትዮጵያውያን እንኳን ለመስቀል በዓል አደረሳችሁ ላለሁ። ለሁሉም ኢትዮጵያውያን አገር ቤት ላሉም ከአገር ቤት ውጭ ላሉም መልካም በዓል በድምቀት የሚከበር በዓል ለሰላም፣ ለጤና፣ ለብልጽግና፣ ለሀገራችን ደህንነት መልካም የሚሆን በዓል እንዲሆንልን እመኛለሁ። Thank you.